ሰላም ለከ ጸሐፌ ራእየ ወንጌል ውስተ አንፈ ኩሉ ጽንዕ መዓዛ ስብከትከ ኮን ዮሐንስ ዘንስር አየረ ተዋህዶ ልዑል ሰሪረ ቀዳሚው ቃል ስጋ ኮነ ወሐደረ ውስተ አባል አክሊለ ጽጌ ማርያም አክሊለ ጽጌ አክሊለ ጽጌ ማርያም አክሊለ ጽጌ። ድንግል ሆይ ከሚያስብ ሁሉም ከማይዘነጋ
ፍጥረቱ እኔም ከዚያ እንዳላንስ ምንም ባልገባ እንኳን ስምሽን ባልቀድስ ልጅሽን ባላወድስ ጠልተሽኝ አትጣይኝ ፍኖትሽን ሳስስ እነሆ ልጅ ልባል ኮልጎታ ልድረስ አብርሪሽ አይደለም አብርሽ ልመለስ ስተሽኝ አትውጪ ውስተ ብሔረ ነኪር ስደትን ታውቂያለሽ ተሰድንቼ እንዳልቀር መከራንም ታውቂያለሽ ተመክሬ እንድኖር አብሬሽ ልመለስ ወደ ነፍሴ ደብር እንዳትረሽኝ ከመንገዱ አንቺ ቀሊል ደመና ጥለሽኝ አትጂ ከበረሃው አማናዊት የሲና መና ተቅፍሽ ያለሁ ውስተ ህይወት የምህረት ዝናብ ነውና ዘመንሽ ነውና ዘመኑ መጠንሽ ነውና መጠኑ ለስጋ ማረግ መሰላሉ ለቃል መውረድ ዙፋኑ ያላንቺማ እስከ ማዕዜኑ እንዲህ እየተከዙ እንዲያም እያዘኑ ጽድቅን እየገፉ ፍዳ እየዘመኑ ያላንቺማ እስከ ማዕዜኑ በንስሐ እንባ ኃጢአትን ሳይከድኑ ከነአንን ናፍቀው ግብፅን ቢኮንኑ ከስጥመተ ባይር ከጥፋት ላይድኑ ከሀገር ተለይተው በስደት ቢኖር ያላንቺማ እስከ ማዕዜኑ የበጎቹ መሰማሪያ እምነ ጽዮን እያሉ ካንቺ ነውና የሚጠለሉ ከቅፍሽ ነውና የሚውሉ መፈውስ ነሽና ለቁስለ ነፍስ እባክሽ አዛኝቱ አስከትለሹ ተመለሽ ልጅሽን ጥሪው ለቤቱ ሊቁ እንደነገረን ብፁዕ ዘርእየኪ በህልሙ ሌሊተ አመት በርቂ በደብረ ምጥማቅ ሐምሰ እለታት እኔም ደግሞ ናፍቃለሁ አንዲት ነገር ልለምንሽ በነፍሴ ላይ ስትበርቂ ጽልመት ግብሬ ፈርቶ እንዲሸሽ አንድ ጊዜ ባይነ ልቤ ለአንዲት ቅስፈት በህልሜ ልይሽ እመለስ አብሬሽ እመለስ አብሬሽ።